ከፍተኛ መንግስትንም ትሞግት ነበር። ከፍተኛ ጥረት ታደርግ ነበር ፍትህ በሀገራችን እንዲሰፍን። እንዲህ አይነቱን ፈልፍሎ ማምጣትና ልክ ህዝቡ ሲጠይቅ የነበረው ምላሽ መስጠት ማለት እንግዲህ ካሁን በኋላ በእውነቱ ከፍተኛ በተለይ የምርጫ ቦርድ የነበረበትን ችግር ስለምናቅ ገለልተኛ እንደሚሆን ሙሉ ለሙሉ ነው ህዝቡም ሊቀበልም ይገባዋል። ምክር ቤቱም የተቀበለበት ሁኔታ አለ። አንደኛው በሀገራችን የሴቶች ተሳትፎ እያደገ መምጣቱ፣ ሁለተኛ ደግሞ ለውጡን ተከትሎ በሀገራችን የዲሞክራሲ ስርዓት ግንባታው ተጠናክሮ እየቀጠለ መሆኑን ነው እኔ ያየሁትና ያው ወይዘሪት ብርቱካን ካላቸው የስራ ልምድ፣ የትምህርት ዝግጅትና ለህግ በላይነት መከበር ያላቸውን ተአማኒነት በክቡር ጠቅላይ ሚኒስትሩ ቀርቧል። ስለዚህ እኔ ጥሩ ነው ብዬ በሙሉ ድምጽ አጽድቀናል። እንግዲህ በሀገራችን የምርጫን ታሪክ ተከትሎ ሲከሰቱ የነበሩትን ጉዳዮች ስንመለከት እንደዚህ አስቀድሞ ታስቦበት ገለልተኛ የሆነ አካል ህግን በማስከበር ረገድ ደግሞ ሰፊ ልምድ ያለው የህግ እውቀት ያለው ሰው ተገኝቶ በምርጫ ቦርድ ሰብሳቢነት እንዲሰየም ሲደረግ ከፍተኛ ደስታ ነው ተሰማኝ። በእርግጥም በሀገራችን አሁን እየተካሄደ ያለው ሪፎርም በትክክልም ወደ ግብ ከግብ እንድደርስ ማረጋገጫ ይሆናል ብዬ ወስዳለሁ። ምክንያቱም በሁለት መልኩ ነው ማየት የምንችለው። ከዚህም በፊት በዚህ ተቋም ውስጥ ገለልተኝነት የለም የሚል ነገር ለበርካታ ጊዜያት ስነሳ ነበረ። ብን ከኛም ሀገርም ውጭ በርካታ ነገሮች ስነሱ ነበሩ። በህዝቡም በተፎካካሪ ፓርቲዎችም ስነሳ ነበረ። ይሄ በእርግጠኝነት ዘላቂ መፍትሄ ይሰጣል ብዬ ወስደዋለሁ። በነበረው ምርጫ ቦርድ ላይ ያለውን አቋም ህዝቡ በየጊዜው የሚያሰማውን ሰምተዋል። እያንዳንዱ አባል እዛ ውስጥም ያለ እሷን ብቻ ሳትሆን ፍትህ በኢትዮጵያ ውስጥ እንዲሆን ኒውትራል ሆነው ምርጫው ፍትሐዊ እንዲሆን ከፍተኛ ትግል ማድረግ እንዳለባቸው ነው። የህዝብ ጥያቄ መመለስ አለበት። ካሁን በኋላ አሁንም እንዲህ ያለ ሰዎች እየተፈለፈሉ የሚቀርቡት የህዝብን ጥያቄ በማየት እንጂ ግለሰቦች መርጠው እገሌ ይሁን በሚል አይደለም። እንግዲህ በቀጣይ በሀገራችን ከዚህ ቀደም የነበረው ምርጫ ላይ ያው የሚሰሙ ቅሬታዎች ነበሩ። በተለይ ተቃዋሚ ፓርቲዎች ዲሞክራሲያዊነት የለውም፣ ምርጫው ተአማኒነት የጎደለ ነው ብለው ስለሚያነሱ ቀጣይ የሚካሄደው ምርጫ አዲስ አመራሮችም የለውጥ አመራሮችም ይህን ምርጫ በአግባቡ እንዲካሄድ ካደረጉ በህዝቡ ዘንድ ተአማኒነት ያለው ህዝቡም ቅሬታ የማያሰፍንበትና የዲሞክራሲ ስርዓቱ በሀገራችን ውስጥ በስፋት እየሄደ መሆኑን የሚያረጋግጥ ምርጫ ይሆናል ብዬ ጠብቃለሁ። በተለይም ምርጫ ቦርድ ገለልተኛ ስለመሆኑ በርካታ ሪፎርሞች ማካሄድ መቻል አለበት። ቀጣይ የሚዋቅረውም የቦርድ አባላትም ቢሆን ከዚህ ወጣ ባለ መልኩ በተለይም ገለልተኝነታቸውን ሊያረጋግጡ የሚችሉት መሆን መቻል አለበት። በመጀመሪያ ተቋሙን በሁለት እግር ማቆም ነው። በስራቸው ወቅት የሚፈጠሩ አንዳንድ እንቅፋቶች ሊኖሩ ይችላሉ ብዬ ነው የማስበው። ከልምድ የተነሳ ከልምድ ማለት አብረው ከሚሰሩ ሰዎች አኳያ፣ በውጭ ከምናያቸው ፍላጎቶች አኳያ የተለያዩ ችግሮች ሊፈጠሩ ይችላሉ። ነገር ግን እነዛን ችግሮች ጊዜ ሰጥተው በጥሞና አይተው በማስተካከል ቦርዱን መምራት ይችላሉ ብዬ ነው የማስበው። ጥንቃቄ ማድረግ ያለባቸው አሁንም የህዝብን ፍላጎት ብቻ ፍትህ ትክክለኛ የሚያሳይ ከነ መረጃው ምርጫ ቦርዱን ማጠናከር ይኖርባቸዋል። የህዝብን ጥያቄም ይመልሳሉ የሚል አቋም አለኝ።